ሰላም ጤና ይስጥልኝ ዩቲዩብ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ በጣም ቆንጆና ተበልቶ የማይጠገብ ለመስራትም በጣም ቀላል የሆነ የጽጌን ምርጥ የሽሮ ወጥ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ሽሮን ለመስራት የተጠቀምነው ሽንኩርት፣ ነጭ ሽንኩርት አብሮ የተፈጨ ነጭ ሽንኩርት እና ዝንጅብል፣ ቲማቲም፣ ቃሪያ፣ ዘይት፣ ምጥን ሽሮና ጨው ናቸው። ሽንኩርቱን ነጭ ሽንኩርቱን እና ቲማቲሙን ተለቅ ተለቅ አድርጋ ከትፋ በሽንኩርት መፍጫ ድቅቅ አድርጋ ፈጭታ አዘጋጅተዋለች። ድስቱን እሳቱ መካከለኛ ላይ አድርጋ ጥዳ አሞቀዋለች። ፈጭተን ያዘጋጀነውን ሽንኩርቱን ነጭ ሽንኩርቱን እና ቲማቲሙን ድስቱ ውስጥ አድርገን በቂ ነው ያለችውን ዘይት አድርጋለች። ዘይቱን እናንተ እንደየምርጫችሁ ከፍም ዝቅም አድርጋችሁ ማስገባት ትችላላችሁ። ምንም ሳናማስል ለ10 ደቂቃ ከድነን እናበስለዋለን። ከ10 ደቂቃ በኋላ ይሄን ይመስላል። ቆንጆ ሆኖ ተቆላልቷል። አማስለን መልሰን ተጨማሪ 5 ደቂቃ ከድነን እናበስለዋለን። ቁሌቱ ቆንጆ ሆኖ ተቆላልቷል። እሽሯችሁን በዚህ መልኩ ከሰራችሁ ጥመኑን በልታችሁ ማጠግቡትም ሰርታችሁ ሞክሩት። ለመስራትም በጣም ፈጣን ነው። በዛ ላይ ተበልቶ የማይጠገብ ነው። ሞክሩት። 2 የሻይ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል እናደርግና አብረን እናቆላላቸዋለን። ቁሌቱን በደንብ አቁላልታ ከጨረሰች በኋላ 7 የሾርባ ማንኪያ ምጥን ሽሮ አድርጋ ከቁሌቱ ጋር ሽታ አድርጋ ልክ እንደ ገንፎ ያገነፋች በደንብ አቁላልታ አብስለዋለች። ሽታው ራሱ በጣም ነው ደስ የሚለው። ቆንጆ አድርጋ ነው አቁላላችሁ። ምንም ውሃ ሳታደርጉ በዚህ መልኩ ሽሮአችሁን አቁላልታችሁ ሞክሩት። በጣም ነው የምትወዱት። ከጎን ውሃ ፍልተን አዘጋጅተናል። የፈላ ውሃ ነው መንከለሰው። ያው የታሸ የታሸ ነው። በቃ በደንብ መታሸት አለበት። በደንብ የሽንኩርቱን እንትን እስከሚጠፋ ድረስ እሽት ማለት ሽንኩርቱ ጥፍት እንደማለት ነገር ብሏል። እንደ ዶሮ ነው የተቁላላው። የፈላውን ውሃ ጨምረን እስከሚፈላ ድረስ አንቀዛ አድርገን ጨምረን አራሱ እንትን ይበል እናማስለው። ማስልም ራሱ እስከሚበታተን ትቀድሙታላችሁ። ራሱ በደንብ አድርጎ ይፍላ። ከዛ በኋላ እናማስለዋለን። ከ5 ደቂቃ በኋላ ሽሮ ይህን ይመስላል። እዛ ውፍር እንዳለ ነው አማስላ በተን በተን አድርጓለች። ሽሮ ውፍር ስላለ ጨውና የፈላው አስገብታ አሁንም ክድን ያደረገችው አላማሰለችው።
ከራሱ እየፈላ ሲሄድ ትክትክ ብሎ ቆንጆ ሽሮ ነው የሆነው። ሽሮ ሰሰሩ በዚህ መልኩ ሞክሩት። በልታችሁ ማጠግቡትን በጣም ቆንጆ ሽሮ ነው። ሞክሩት ትወዱታላችሁ። ሽሮን ቆንጆ ሆኖ ትክትክ ብሎ እየበሰለ ነው። ቃሪያ ከተፈና አዘጋጅተናል። ቃሪያውን አስገብታ ክድን ካረገችው በኋላ ሳቱን አጥፍተዋለች። በጣም ቆንጆ ሽሮ ነው የሆነው። በዚህ መልኩ ሰርታችሁ ሞክሩት። ሽሮ ስትሰሩ በዚህ መልኩ ሰርታችሁ ከመከራችሁ ተመኑኝ በጣም ነው የምትወዱት። በልታችሁ ማጠግቡትም ሞክሩት ትወዱታላችሁ። ቪዲዮውን አይታችሁ ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።